Yanni, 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 yanni. ከቀናስ በፊት የብልጽግና ፓርቲ የመወዳደሪያ ምልክቱ የሆነውን የሚበራ አምፖልና ማኒፌስቶ ማስተዋወቁን ተከትሎ የአዲስ አበባ ብልጽግና ፓርቲ የምርጫ ቅስቀሳ መርሃ ግብር ማካሄድ ጀምሯል። ምክትል ከንቲባ አዳነች አበቤ በምርጫ ቅስቀሳ ማስጀመሪያ መርሃ ግብሩ ላይ ተገኝተው ፓርቲው እየሰራ ስላለው ስራና ወደፊት ስላቀዳቸው ተግባራት ተናግረዋል። ከንቲባዋ ብልጽግና ፓርቲ ባለፉት 2-3 አመታት በርካታ ችግሮች ቢገጥሙትም በማስተዋልና በጥበብ መምራት የቻለ ፓርቲ ነው ብለዋል። ቃላችን ህብረ ብሔራዊ ወንድማማችነት ለጋራ ብልጽግና ነው። ምልክታችን የሚበራ አምፖል ነው። ስድስተኛው ሀገር አቀፍ ምርጫ ሰላማዊ፣ ዲሞክራሲያዊና ተአማኒ እንዲሆን እንደ ተፎካካሪ ፓርቲ ሐሳባችንን በብርሃን ቀለም አቅርበን በሰለጠነ መንገድ በመረጃና በማስረጃ ደግፈን በሐሳብ ብቻ እንሞግታለን። ወይዘሮ አዳነች አበቤ አከለውን ብልጽግና ፓርቲ ለህብረ ብሔራዊነት ዕውቅና በመስጠት ማሰሪያው የሆነውን አንድነት ላይ ትኩረት ያደርጋል ብለዋል። ባለፉት 3 አመታት የተከናወኑ የልማት ስራዎችን የጠቀሱት ከንቲባዋ ከልማት ስራዎች ጎን ለጎን የዜጎች አንገብጋቢ ጉዳይ የሆኑ የመኖሪያ ቤት ችግር የኑሮ ውድነትን ለመፍታት መታቀዱንም ተናግረዋል። አዲስ አበባ የብልጽግናችን ማዕከል ተምሳሌት እንድትሆን ከአካባቢዋ ጋር በተመጋጋቢና በአካታች እንዲሁም በአሳታፊነት መርህ ዘላቂ ልማት ላይ አትኩራ እንድትሰራ እንተጋለን። አዲስ አበባን እንደ ስሟ እያበበች እንድትሄድ ለነዋሪዎቿ ምቹ ውብና ተወዳዳሪ ለማድረግ የኑሮ ውድነትን ችግር ለመቅረፍ የትራንስፖርትን፣ የመንገድ፣ የውሃ፣ የመብራት፣ የመኖሪያ ቤት እጦትን ከመሰረቱ የሚፈታ የአምስት ዓመት እቅድ አቅደን የሚተገበርበትንም ስትራቴጂ ነድፈናል። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በበኩላቸው ከለውጡ በኋላ በርካታ የልማት ስራዎች ለመሰራታቸው አንስተዋል። በሌላ በኩል ብልጽግና ፓርቲ ለሚያጋጥሙ ችግሮች እየሰጠ ያለው አመራር በውስጡ ምን ያህል ብቁ አመራር እንዳለ ማሳያ ነው ብለዋል። ብልጽግና በአንድ ዓመት እድሜው የዓለምን ቀልብ የገዛ፣ የማድረግ አቅሙን በተግባር ያረጋገጠ፣ ፈተናዎችን የመሻገር ብቃት በተግባር ያሳየ፣ የዛሬን ተጨባጭ ችግር የመፍታትና የሀገራችንና የህዝቦቿን የመበልጸግ ትልም ሊያሳካ የሚችል የዛሬና የነገ ትውልድ ፓርቲ ነው። ብልጽግና ፓርቲ ዜጎች ይበጀኛል የሚሉትን እንዲመርጡም ነጻ ሐሳብ የሚስተናገድባቸው መድረኮችንም በሚፈለገው ደረጃ እንዲዘጋጁ እንደሚሰራም ነው ያስታወቀው።